ታዲያ ተጋብልባቸው እንደፍኑ በየቢሮ እየተንጎማለሉ ከኛ በላይ ማን ሰው አለ ማን ነው እንዳለ ይያሉ እንዳንተ አይነቱን ምስኪን ባለ ጉዳይ ግዳይ ጥለው ሲፎክሩ ዝለው ሲፎክሩ የሚያድሩ በየቢሮ በየጥጋጥጉ ስር ያሉ ጥጋበኞች ሁሉም ነው የምትለኝ አይታዩም ሞልቷል እንጂ ገለውናልኩ ይው ይሄውስ የኔውስ ቢሆን ያው ገሎኛልኩ ያው ዚፑ መፍታትኩ ነው ይቀር ተዋልኩ ቶ ዚፑን እስከሚከፍት ተጠብቀው ትቢትና እብሪት እናቱም አባቱም ድንቁርና ነው የተሰጠውን ወንበር መሙላት ያቃተው የተሰጠውን ስልጣን መሸከም የማይችል አምሮ ያለው ባህሪ ያልተላበሰ ሁሉ መሸሻው መደበቂያው ትቢት እብሪት ቁጣ ማናለብኝነት ነው ግፍ ነው ዳሩ እንደከም ሲለ ነው እንጂ ምን አንተስ ብትሆን ከነሱ ምትሻላለ ያው ናችሁ ነግዛቸው ታዲያ ሳንተ ግዛቸው እንዴት ማለት አሁን እንዱ ግዛቸው ያ ምስኪን አሰፋ ምን አድርጎ ነው እንዱ የሰራበትን የለፈበትን ጥሪቱን መጥቀ ወስደ ይሁ ብን ብሎ እንዲጠፋ አደረከው ካገር ምን ያረግልሃል ግፍ ነው ቶቶ አሁን እኔን ከነዚህ ጥጋበኞች ጋር አታመሳሰል አይ ምንድነው ማትመሳሰለው ያው ነው መጠኑ ነው የሚለያየው እዚህ ሀገር ላይ ወንድሙን ያስለቀሰ በደሃ ሰው በምስኪን ሰው ላብ የከበረ ሁሉ ግፈኛ ነው እናንተም ግፈኛ ነው